ቤዛ መኮንን እባላለሁ። በቅዱስ ጳውሎስ ሕክምና ኮሌጅ ውስጥ የመጨረሻ ዓመት የሕክምና ተማሪ ነኝ። ማለት በየደረጃው የተነሱ ጥያቄዎች ነበሩ። እንደ ስድስተኛ ዓመት የሕክምና የመጨረሻ ዓመት ተማሪ፣ በአጠቃላይ እንደ ሐኪምም ሀገር አቀፍ ደረጃ የተነሱ ጥያቄዎች ነበሩ እና በየደረጃው የተነሱ ጥያቄዎች፣ በተለይ እንደ ሐኪም የተነሱ ጥያቄዎች እኛን የሚመለከቱ ናቸው። በጣም ረጅም ሳለ 36 ሰዓት የመስራቱ ነገር፣ የክፍያው ነገር፣ ደረጃውን ባልጠበቁ ሆስፒታሎች የመስራቱ ነገር እኛን የሚመለከተን ነበር እና እነዛን ጥያቄዎች ተጠይቀው የተሰጠው መልስ አጥጋቢ አይደለም፣ ከጥያቄዎቹ ጋር የሚገናኝም አልነበረም። ሐኪም በየቦታው ስራ የማቆም እንትን ጀምሯል። ማንኛውም ሐኪም ይሄ ለሱ የመጀመሪያ ምርጫው ነው ብዬ አላስብም። ማንም ሐኪም ታካሚውን ትቶ መሄድ የሚፈልግ አይመስለኝም። የእኛም ሀሳብ ያው ነበር፣ በተቻለን አቅም እስከ መጨረሻው ድረስ ያለውን አማራጭ ሁሉ ተጠቅመን የመጨረሻ እንትናችን ምርጫችን ነበረ ስራ ማቆም የሚለው ነገር። ግን ሰላማዊ የሆኑትን የመጀመሪያ የምንላቸውን ሁሉንም አማራጮች መንግስት እንኳን ተቀብሎ ሊያስተናግደን አልቻለም። ሰላማዊ ሰልፍ ዛሬ ታስቦ ነበር። ማለት ሐኪም ጋዋኑን ለብሶ ስቴቶስኮፑን ይዞ ጥያቄውን ቢጠይቅ ችግር ያለው አይመስለኝም። ግን ያንንም እንዳናደርግ ተከልክለን ነበርና ያስቆጫል፣ በጣም ያስቆጣልም ይሄ ነገርና ይሄ ነው ጥያቄያችን። ስሜ ዶክተር ያቆብ እባላለሁ። ጳውሎስ የምሰራ ሐኪም ነኝ። መሰረታዊ ጥያቄያችን ምንድን ነው? ደሞዝ አይደለም ዋናው። ሐኪሞች ብዙ የተበደልን ነው። ምንድነው 36 ሰዓት የምንሰራው ሐኪሞች አለን ውለን አድረን። እሱ ተቀይሯል፣ ግን በእኛ ስንሰራ የነበረው 36 ሰዓት። በዛ ላይ ደግሞ የህክምናውን ነገር ማደግ አልቻለም። ብዙ መድኃኒቶች የሉም ሆስፒታል ውስጥ። እንደ ትልቅ ሆስፒታል መሰራት ያለባቸው እንትኖችን ያላቸው ምርመራዎች በሆስፒታላችን የለም። ሶስተኛው ደግሞ ሐኪሞች እንደ ሌላው ፕሮፌሽን ዝቅ ከነሱ ፕሮፌሽን ያነሰ ነው የሚከፈለው በደሞዝ እንኳን። እና የሌላ ሀገር ያሉትን ሐኪሞች ብናያቸው ትንሹ ደሞዝ ለኢንተርን $1,000 ነው። ያ ይከፈለን አይደለም፣ አትሊስት የሆነ ትንሽ የሆነ የተሻለ ነገር ይኖረን ሌላ 3 ዓመት